ሱና መልቲ ሚዲያ الله الرحمن الرحيم الحمد لله رب العالمين والصلاة والسلام على سيد الأولين والآخرين نبينا وحبيبنا ورسولنا ومعلمنا محمد رسول الفضل والخير والهدى لكل سطور المجد اسمه المبتدى ولنا في معانه الحسان تأمل سمعنا به القلب يقول محمد فصلى الله وسلم وبارك وأنعم عليه وعلى آله وأصحابه وكل من اهتدى بهديه واستنى بسنته إلى يوم الدين የተከበራችሁ የሱና መልቲ ሚዲያ ተከታታይ ወንድም እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ተቀበለላሁ ሚና ወሚንኩም አስሲያማ ወልቂያም አላህ ኢባዳችንን ይቀበለን ይልኩኝ ወደ ፈትዋ ፕሮግራማችን በአላህ ፍቃድ ኢንሻአላህ እንገባለን ያው ወድ ወንድም እህቶች እስላማዊ ጥያቄዎችን ለመሻይኾች ለዑለማዎች ማቅረብ የእናንተ ግዴታ ነው ዑለማዎች ደግሞ የሚወጡ ጥያቄዎችን በአግባቡ የመመለስ ግዴታ አለባቸው እንደዛ ሲሆን ነገሮች ሁሉ ይስተካከላሉ መስመር ይዛሉ እንደዛ ካልሆነ በስተቀር በስሜታችን ምንጓዝ ከሆነ በምን አለበት በግድለሽነት በእምነት ከሆነ አሸጋሪ ነው የሚሆነው ሪሚያ ልካችን ለፍተን ነገ አላህ ፊት አሸጋሪ ይሆንብናል ከሳራችን እንሆናለንና ከኪሳራ ለመዳን ወደ ቁርአን ወደ ሐዲስ መመለስ አለብን ይሄን እናገኘው ደግሞ ለዑለማዎች ጥያቄ ስናቀርብ ነው አላህ ተባረከ ወተዓላ በቁርአን فاسالوا اهل الذكر ان كنتم لا تعلمون ما توقوكو هنا يوقت بالبيتوچن طيقو بلو ممريا ستونال بذا مسرت نانته يمتاقربواچون طياقي سنا ملتي ميديا فتوى انديسد بمادرك بكو ياو يراسو مينا يوطال يزي طياقي يمملسولن تعلقو شيخاتين ياو شيخ محمد حميد ناتشو اند تلمدو شيخ ان شاء الله بسلام كان متاتي ري مدركو بارك الله فيكم الله يكرمكم اذا طياقي من يلالو ساز የመጀመሪያ ጥያቄ ንያ ብሎ ማለት በተለይ ለሶላት ስንነይት መነየት ያለብን እንዴት ነው? ወሶሊ ሶላተል ፈርድ አሱሙ ገደን እና የመሳሰሉ አባባሎችን ከተላላቅ ሰዎች ላይ ሳይቀር ናያቸዋለንና ትክክለኛው የቱ ነው? ይህ ጥያቄ ነው። ቢስሚላህ الرحمن الرحيم بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وأصحابه أجمعين اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها تكبرات جهو برنامج تكتاتا وج رمضان جهون يمهرت يتكباي إنتي اللو سرى رمضان الله يرق الله جهو لأن يامن عادر قلن ወደ ጥያቄው ስመለስ ንያ በምን መልኩ ነው የሚደረገው ሚል ነው ከዛ በፊት ንያ በእስልምና ውስጥ በማንኛውም ኢባዳ ላይ ቅድመ ሁኔታ ነው ሩክን ነው ያለ ንያ ሚሳካ ወይም ተቀባይነት የሚኖረው ኢባዳ የለም لقول النبي صلى الله عليه وسلم انما الاعمال بالنيات ስራዎች ዋጋ የሚኖራቸው ከንያ ጋር ሲፈጸሙ ነው ንያ ማለት ደግሞ ያንን ስራ ለአላህ አጥርቶ መስራትን መወሰን ማለት ነው ሶላትም ሆነ ጾምም ሆነ ሰደቃም ሆነ ማንኛውንም ስራ ይሄንን ስራ ነገ አላህ ፊት ዋጋውን አገኘዋለሁኝ ኢላህ ተዓላ ብሎ መስራት ነው ፉቃሃዎችም ንያን ሲገልጹ አንኒየቱ ቀስዱ الشيء مقترنا بفعله ይላሉ አንድ ነገር ማሰብ ነው ቁርጠኛ ውሳኔ መያዝ ነው ከተግባሩ ጋራ አጣምሮ ንያ ከስራው ጋር እኩል ነው የሚጀምረው ሶላት ሲጀምር ሰውየው በቀልቡም ንያ ነይቶ ይሆናል ማለት ነው ንያ ከሌለ ሶላት አልሰገደም ዘካ አልሰጠም ጾም አልጾመም ማለት ነው ዋጋ የለውም አላህ Subhanahu Wa Ta'ala ዘንድ ባይሆን ንያ ሲጋ አለ ወይ ቃል የሚባል ነገር አለ ወይ ይባል በቁርአን በሱና እንዲህ ብላችሁ አይልም እንዱዝ ብሎ በትክሉ وما امروا الا ليعبدوا الله مخلصين له الدين አላህን አምልኮው ለሱ አጥርተው እሱን አስበው እንዲሰሩ እንጂ አልታዘዙም ነው የሚለው ንያ የቀልብ ስራ ነው ومحله القلب ነው የሚሉት ፉቃሃዎች ንያ ቦታው ቀልብ ነው ባንደበት መባል አለበት ወይ መዛሂቦች በአይማዎች ደረጃ በቃላቹ ነው ወይቱ ብሎ የሚል አልተናገሩም እንደውም ነዋዊ مجموع لاي በቃል መናገር ከሻፊዒ ያልተነቀለም ይላሉ። ስለዚህ በቃል መናገር
ጥሩ ነው ያሉ ሙተአኺሮች አሉ። ወተለፉዱ بها ሱና ሚልም ፍቅህ ላይ እናያለን። ነወይቱ ሚለውን ቃል መናገሩ እንደ ምክንያት የሚያቀርቡት ሊዋጡ አልቀልብ ልሳን ይላሉ። ምላስና ቀልብ እንዲስ እንዲጣጣም ማለት እና ይሄ የነሱ ሐሳብ ነው። ከአይማዎች ተነቀለ ባይሆንም ሙተአኺሮች ብለውታል። አንዳንድ ትላልቅ ሰዎች ላይ ሰማሁኝ የሚለው ጠያቂያችን ይሄንን የፍቅህ መጽሐፍ መሰረት አድርገው የሚሰሩ ሰዎች ነው። እነሱ ላይ ተቃውሞን ባታማሙቆም خير ነው። ግን መያዝ የምትፈልገው ነገር እነግራሃለን። ንያ በቃል መናገር ሱና አይደለም አልተገኘም። ከነብዩ ሰለላሁ ዐለይሂ ወሰለም አልተገኘም። ከአይማዎችም ሙተበር በሆኑ ክትቦቻቸው ላይ አልተገኘም። ሙተአኺር ፉቀሃዎች ሚሉ አይከፋም ብለው ተናግረዋል። ስለዚህ በቃል መናገር አስፈላጊ አይደለም። ነወይቱ ድሮ ድሮ እንደውም ከተራዊህ በኋላ በህብረ ዜማ የሚባል ነበር የሚለው ሰው ራሱ ዚክር መስለቱም ጭምር ነው የሚለው። ነወይቱ ነወይቱ ኢማሙ ይላሉ ሌላው ይከተለው ሳውማ ጋዲን ኢላሂ ተዓላ ይላሉ። ተልቂን ያረጋቸው አላህ ያው ሰውን ይያውን እንዳይረሳ አስበው ነው። ግን ንያ በቃል መናገር ግዴታ አይደለም። ንያ በቀልብ የሚሰራ ነገር ነው። ሶላትም ላይ أصلي فرض الظهر أربع ركعات واجبا علي مأموما بزو ريا ورا له كصلاة بفضل مستقبل القبلة هلال ما هنا من دون عند كان ندزي سي كراكرني قال ما قبلي ان ادراشه ما تكسكرتوها قالنا بعد كذا قال شيخ ميغرمو زيغا ان يا هون هي تلمدو ترانسوت يلوتالنا عوامو تراو صفي حزب هنا يكتلال كن ከሱና ሱና ካለመሆኑን ባሻገር ይሄን ነውይቱ ሶሊ ፈርድ ዙር ሲል አንደነሰው ረካዓውንም ያመልጠው ሶላ አይታችሁ ቆም አዎ ቆም ሩኮ ላይ ኢማሙ መድረስ ይችል ፋቲሃ መቅራት የሚችልበትን ጊዜ በዚህ አባከላ ረካ ራሱ ያልፈዋል ከተገኘ አዎ ተክቢራው ላይ ራሱ አላሁ አላሁ አክበር ብሎ ሚደጋግሙ ሰዎች አለ የሚወሳውስ الشيطان ነው ማለት ለምን አላሁ አክበር አንድ ጊዜ ነው የሚባለው። ነብዩ ሰለላሁ ዐለይሂ ወሰለም በግልጽ የነገሩን تحريمها التكبير ነው ያሉት። የሶላት መጀመሪያዋ ተክቢር ነው። ከዛ በፊት ሰውየው አንድ ነገር ቢል ከሶላት ውጪ ያለ ወሬ ነው አሳሳ። ንያውም ቢሆን የሶላት አካ ሙቅተሪንም ማለሆነም እኮ قبل الفعل ስለሆነም ይባላል። ሶላት ውስጥ አይገባው ፊት ነው ንግግሩን እየተናገረ ያለው። ሙቅተሪንም ይሆነው በቃል የምትናገረው ነገር ነውና ኢማን ነው በተግባር ስትሰራው የምትጣምረው ነገር ነው። ሌላው ሹብሃ ደግሞ ያው ይሄ በንያ ባፍ መናገር የሻፊዒያ መዝሐብ ነው የሚል በጣም በሰፊው ተሩጭ ነው። ያንን ለማረጋጋት እኮ ነው ኢማሙ ሻፊዒ ከሰጠው ነቅል እንዳልተደረገ ምንድነው የሙሐዘብ ሸርህ ላይ مجموع ላይ አስቀምጠውታል። ሌላም ሸርህ አቡ الحسين العمراني የሚባል ሸርሑት አለ البيان في الفقه الشافعي الا منه ميلو متأخروች ናቸው በራሳቸው ራ የተናገሩት ከሻፊዒ مستندላቸው جزاك الله خير ሸር። ሌላው ጥያቄ ምን ይላል አሃብ ጎል ይላል ያው እንትን ስም ነው። ስራ የሚሰራበት ቦታ ከመኖርበት አካባቢ 75 ኪሎ ሜትር ይርቃል። እናም እስከደርስ አንድ ሰዓት ተኩል ይፈጃል። አንዳንዴ እዛው እንዳለው መግሪብ ሶላት ይደርስብኛል እና በሰግድ ይመሽብኛል። ቤት እስከደርስ ደግሞ ኢሻ ይደርስብኛል። ታዲያ ተአኺር ባድርግ ችግር ይኖረዋል ወይ? ተአኺር ሶላትን ከወቅቱ ማውጣት ክልክል ነው በመሰረቱ። لقول الله تبارك وتعالى ان الصلاه كانت على المؤمنين كتابا موقوتا. صلاه المؤمنين ላይ በጊዜ የተገደበች ግዴታ ናት። ዙህር ከዚህ እስከዚህ ተብሎ ተመደቦላታል። አስር ከዚህ እስከዚህ ተብሏል። በዚያው አላህ ባደነገገው ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩትና በተገበሩት መልኩ ነው መከናወን ያለበት። በትንሽ በትልቅ ምክንያት ተአኺር መደረግ አይፈቀድም። ተአኺር የተፈቀደባቸው ሁኔታዎች አሉ። مسافر هنا سو راك على غزو ميقواص سو ظهرن ودا عصر ما زغيت مغربن ودا عشاء ما زغيت ويم دمو ظهرن ودا عصرن ودا ظهر ما اسقدمنا مغربن ودا عصر ما اسقدم مغربن ودا عشاء ودا مغرب ما اسقدم يفقدا كزي وجي رغمو بحضر ياله سو يتشالالو يبميل بمذاهب درجه شافعيوچ ناتجو تاخيرن تقديمن يفكروت لمسافر حنفيوچ جبراشنم يلم نو ميلوت ግን አዲላዎቹ ግልጽ ናቸውና ሙሳፊር ላይ አለ። حضر لا ያለ በከተማው ላይ ያለ ሰው ተአኺር ይፈቀድለታል ወይ? عند الضروره ችግር ያለ ጊዜ ታቅም በላይ የሆነ ችግር ሲያጋጥምና
ያውም በቋሚነት ሳይሆን ያውም መደበኛ ሰራተኛ ነው በየጊዜው 75 ኪሎ ሜትር ነው ያለው ርቀት ስለሚሄድ መግሪብን ቢሮ ወይም ስራ ቦታው ከሰገደም ይረፍድብኛል ወይ ትራንስፖርት ያልፈኛል ሊሆን ይችላል ከሄደ ደግሞ ቤቱ ሳይደርስ ነው ኢሻ የሚደርሰውና ሁሉ ጊዜ ተአኺር ነው የጠየቀ ያለው ሁሉ ጊዜ ተአኺር የለም ማንም የፈቀደ የለም አዲላዎቹን በዚህ መልኩ አልመጡም ሐዲስ አለ في صحيح البخاري ومسلم ያለ صلينا سبعا وصلينا ثمانيا في عهد رسول الله صلى الله عليه وسلم ሰባትም ሰግደናል ማለት መግሪብና ኢሻን አንድ ላይ ማለት ነው ስምንትም ሰግደናል من غير خوف ولا سفر ጉዞም ሳይኖር ስጋቱም ሳይኖር ሰግደናል ሚል ابن عباس حديث አለ ግን እዚያው ላይ በአቡ ዳውድ ሪዋያ ابن عباس ተጠይቀው ما اراد الى ذلك ሲባሉ قال اراد الا يحرج امته امتاچون على متشجر فلغو نو ايه ማለት ምንድነው ችግር ሲኖር ነው እንዳጋጣሚ ደርሳለሁ ብሎ ይሄደ ትራንስፖርት ላይ ነው ያለው መድረስ አልቻለም ቆሞ ለመስገድም አመች ሁኔታ የለም የዛን ጊዜ ተአኺር ይነይታል ወይ ሰው ታሞበት ይሆናል ብቻ ችግሮች ሲኖሩ ካቅም በላይ የሆኑ ችግሮች እንጂ በቋሚነት ለምሳሌ ትምርት ቤት መንገባው በዚህ ሰዓት ነው መንገባው በዚህ ሰዓት ነውና ተአኺር ማረግ እንችላለን ብሎ የሚጠይቁ አሉ ይሄ ቋሚ ነው አይሆንም እዛው ትምርት ቤቱ ጋራ የሰላታቸውን ጉዳይ ማነጋገር ነው መብት ነው ማምለክን ማምለክና መጸለይ መከልከል አይገባውም እና እኛ እንሰግዳለን ብሎ እዛ ማነጋገር እንጂ ሃይማኖቱ ላይ ሌላ ማሻሻያ ማስገባት አንችልም ሌላው እንት ነው እዚያ ጥያቄው ላይ እዛ ቢሮ ያለ ይደርስብኛል የሚለው እንደዛ ነው እሱ ጥያቄው ያለው ነው እንደዛ ነገር ኢንሻአላህ ክብራን ተመልካቾቻችን ከትንሽ አፍታ በኋላ እንመለሳለን ሳትረቁ ተጠብቁ ተመልሰን መጥተናል ክብራን ታዳሚዎቻችን የፈቷ ፕሮግራም ነው ተከታተሉ ኢንሻአላህ ሼክ ከጣይ ጠያቂው ምንድነው የሚለው ኢማኔ የቀነሰብኝ ያስቸግረኛል እና ዱዓ ቢያደርጉልኝና ምክር ቢለግሱኝ ጀዛኩላሁ ኸይራን ይሄ ሁሉም ሰው ጥያቄ ነው ማጠየቅ የሚገባም ጥያቄ ነው ኢማን አንድ ቦታ ላይ አይቀመጥም ከፍ ዝቅ ይላል ያው በቁርአንም እንደተገለጸው ወለዚነ ተደው ዛደሁም ሁደን ነው የሚለው ሂዳያ ይጨመርላቸዋል ሁሉ ማ ቀብለ ዚያደተ ቀብለ ንቅሳን መጨመርን የሚቀበል ሁሉ ጉድለትንም ይቀበላል ስለዚህ ወይዛ ትሊት አለይ ማያቱ ዛደቱ ኢማናን ነውና ግን ለምንድን ነው የሚጎለው ኢማኑ አንድ የሆነ ሰዓት ላይ ከፍ ይላል ሌላ ጊዜ ደግሞ ዝቅ የሚለው ለምንድን ነው ቢባል በመዘናጋት ሊጎድል ይችላል በማዕሲያ ሰበብ ሊጎድል ይችላል ማዕሲያ ራሱ ማዕሲያ መሆኑ ብቻ ሳይሆን መሰረቱንም ይነካል ያናወጣል ልክ ማንኛውም ጣዓ ማንኛውም ዒባዳ ኢማን ላይ ጭማሪ እንደሚሆነው ሁሉ ማንኛውም ማዕሲያ ደግሞ ቅናሽ ያመጣል ስለዚህ ዱዓውን እናረጋለን ለኛም ለሱም አላህ ኢማናችንን ይጨምራለን ሙሉ ኢማን ይስጠን ያንን ለምናለን ከዛ በተጨማሪ ምክር እንግዲህ ምንድነው መጀመሪያ ኢማን ለመጨመር የቀኑ ኸይር ስራ ላይ ጭማሪ ነገር ወጥሮ ማይሰራውን ለመጨመር መጣጣር ያቅሙን ያህል ማለት ነው ያ ኢማኑን ይጨምርለታል ሌላው ቁርአን ጋራ ጠንከር ያለ ተሰስር መፍጠር ነው ቁርአን በሙእሚኖች ቀልብ ላይ በተነበበ ቁጥር ኢማን ይጨምራል ወላ አላህ Subhanahu Wa Ta'ala واذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون ኢማናቸው ጥሩ ደረጃ የሆኑ ብሎ የሚያስባቸው ሳሊሆችን ደሞ ጓደኛ ማድረግ እና ወደ እነሱ መቅረብ አንድ ሳሊህ የሆነ ሰው ወይ خير ነገር ትሰራት አይዋለት መከራለ ወይ ህክማ ይናገርና ከሱ ላይ ህክማ ተቀስማለ ብቻ አህዋላቸው ወደ خير የሚመሩ ሰዎች አሉ እነሱ መቅረብ እነሱን ከአህለል ማዓሲ መራቅ አህለል ማዓሲ ሰውየውን ባሉበት ነገር ነው የሚወስዱት ወንጀለኞቹ ማለት ነው በጥፋት ላይ ተሰማሩ ሰዎች ሰውየው ጥፋትን እንዲንቅ ነው የሚያደርጉት ሙንከርን ያበረታታሉ እንጂ አይከለክሉም ካኑ ላይ ተናሁን አሙንከርን ፈዓሉ ነው የሚሆነውና እንመክራለን በተቻለ በተጀማሪ ደግሞ ያው ዱዓ ቢያበዛ አላህ ኢማን እንዲሰጠን ይበጃል ማለት ነው ጀዛኩላሁ ኸይር ሸክ ከታይ ጥያቄ ኑር ሐሰን መሐመድ ነው ቢድዓ የሚሰራ ሰውን ኢማም አድርጎ ተከትሎ መስገድ ይቻላል ወይ ይሄ ያው በፍቅህ ላይ በግልጽ የተቀመጠ ነገር ነው ቢድዓ ኡስታዝ ቢድዓ የሚሰራ ተጨማሪ ሽርክ የሚሰራ ሰው ቢሆንስ ተከትሎ መስገድ ይፈቀዳል
ቢድዓን በተመለከተ ቢድዓ አንድ ደረጃ ያለው ነገር አይደለም። ሁሉም ቢድዓ ኩፍር ደረጃ ይደርሳል። ከኩፍር በታች ያሉ ቢድዓዎች ደግሞ ከእስልምና አያወጡትም ሰውየውን። ስለዚህ ሙከፍር ደረጃ እስካልሆነ ድረስ መከተል ይቻላል ነው كتاب الإمام عليه فقهاء يميلون مكتل يتشالال ممكن يعطون يأتي صلاة ميساك دبات وقت السو كبير عوضته خير ميسرابات وقتنا تكو سيدنا عمو عثمان رضي الله عنه خوارجوج مدينة الله ساتشون كبو مسجدون تكو تاترو إمام هنو ياسقلو سووج تأيكو عجو أنت إمام عاما أنت نهي هزب مري كنو نزي شفتوج متو كتماون يزو መስጂዱን ተቋጥሮ ያሰገዱ ነውና እነሱ እንከተል ወይ ብሎ ጠይቋቸው። አይ አሰላቱ خير ما يفعل الناس فاذا احسنوا فاحسن معهم ሶላት ሰዎች ከሚሰሩት ነገር ሁሉ የተሻለው እሱ ነው። ደግ ሲሰሩ አብራህ ስራ ሲሸፍቱ አብራህ ተሸፍት እንጂ እንስገድ ካሉማ ምን አለ አብራህ ስገድ እንጂ ብለዋል። حسن البصري رضي الله تعالى عنه ተጠይቀው እንደዚሁ صلي وعليه بدعته قال سجد بدعوا بسلاينو صلاته كن يغاراچو شم صلاته ميسراو بدعاء يلمكو عندما نيو مسلم وضارغو ود قبل ازرو فاتحه قرتو نو متاوقو نغير ميسراو متاوقو نغير نو ميسراو ذا وسط بدعاء لمچمر مايمچو بدعاء ميچمرو صلاتان كچرسه بحالا نو سلازي بميسراو خير سرا ابرن خيرن سرا الله بميسراو مطفو سرا دغمو الناس سنبابتو الله نليو الله مالنا بدعو تكفير يالدرسكو تكفير يالدرسكو انا تكفيرو مراسو لغمو يراسو هنا ضوابط الله زم بلو عند سو هنا بدعي تشالو انا غلي كافر نو بلو مبين ايچلم يا قاضيوچنا يا مفتيوچ سرانو بخاري راساچو باب امامه المفتون والمبتدع يميل باب اسكمتو ذا وسط نو نزين اثاروچ امتوت نا مبتدئ انتقتلو مسجد مثلا مبتدع يالو هنا سني محض هنا سو بنور سو افضل ما هو مشكل له اما راجع ياله ولذات هدم بيديو لا لما دانك سيبال مالنا ليلو شرك ميسرا سو ميبالهم شرك ميسرا مثلا مسلم ادلم مسلم يالهم دمو صلاتهم يلهم تقبايهت يلهم كن ይሄ ሰው ሽርክ መሆኑን አውቃሉ ይሁጃ ቆሞበታል ይዝራሉ ወይ ضوابطዎች አሉት እና ዝርዝር ማን ያከፈረው ራሱ ማን ያከፈረው ማን ነው በሽርክ የበየነበትና ይሄ ዝርዝር ነገር አለው ሊቃውንቶችና ቁዳቶች ስራ ነው ማለት ነው። ከተረጋገጠ በኋላ ግን ከተረጋገጠ በኋላ ምሳሌ ራፊዳን ተከትለን አንሰግድም የነሱ ሶላቱ ሰሂህ ነው ብለን አናምን። ጀዛኩላህ ኸይር። ሌላው ጥያቄ ከማል መልካሙ ይባላል። አካውንቲንግ እየተማርኩ ነውና ከተመረቁ በኋላ በዚህ ሙያ ባንክ ቤቶች ውስጥ ገበቻ መስራት እችላለሁ ወይ? ሌሎች ድርጅቶች ውስጥስ በሰራ እስላም እንዴት ያያዋል? ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ከወልድ ጋር በተያዘ ከታቢዎችንም ረግመዋልና ምን ይመክሩኛል? ጀዛኩላሁ ኸይራን አላህ ረጅም እድሜና እድሜ ከሙሉ ጤነት ጋር ይስጥልኝ ይላል። ጀዛኩላሁ ኸይር። ያው አካውንቲንግ መማር ይገባናል ማንኛውም የውቀት ዘርፍ ላይ መሳተፍ ስለሚገባን ማለት ነው። ያስፈልገናል እውቀቱና እንዲህ አይነት እውቀት ፉቃሃዎች ፈርዱል ኪፋያ ነው የሚሉት የተወሰነ ያህል ሰው ሊማረው ይገባል ከሙስሊሙ ማለት ነው። ስለዚህ ይሄ ወንድማችን አንድ ፈርዱል ኪፋያ ሸፍኖልናል ማለት ነው። ግን ባንክ ስለሆነ ስላል ሆነ አይደለም حرام ጋር የሚያገናኝ ስራ ከሆነ ያክልክል ነው። ሪባ ጋር ወይም ደግሞ የኸምረ ንግድ የሚነግዱ ሰዎች ዘንድ ሄዶ ቢቆጥርላቸው ነው ሊያስብላቸው ካውንተር ያረጋላቸው ማለት ነው። ይሄና ይሄን የመሰሉ ነገሮች ክልክል ይሆናሉ። ባንክ ውስጥ ደግሞ حلال የሆኑ ስራዎችም አሉ። እነዛ ስራዎች ለተሰማርቶ ደግሞ ቢሰራ ያው حلال ነው እንደሚገባበት የሥራ አይነት ነው። አካውንት በራሱ ግን አጥያት አይደለም። ባንክ መስራት በራሱ አጥያት አይደለም። ባንክ መስራትም አጥያት አይደለም በራሱ የሚሰራበት ዘርፍ ነው እንጂ። ባርከላሁ ፊኩ። ሌላ አሜ አብር ይላል እንትን ስሙ እድር በእስልምና እንዴት ይታያል ነው ነው እድር? ያው እድር ጉዳይ ብዙ ባህት ያልተደረገ ጥናት ያልተሰራበት ነው። ምክንያቱም በሀገራችን ብቻ ያለ ባህል ነው ይሄ። በመሰረቱ መረዳዳት ክፉ አይደለም፣ ግን ሸርጦቹ ይታያሉ። በውስጥ ያሉት ሸርጦቹ ማለት ነው። እንዱ እድር እንደማንኛውም ጀምዒያ የተቸገረን አባል ያልሆነ ግለሰብም የመርዳት
ፕሮግራም አብሮ ቢኖራቸው ከሽቡሃት የጸዳ ይሆንላቸዋል። ያው መረዳዳት ነው የሚሆነው ማለት ነው፣ እንደ አክሲዮን አይደለም። እና በጥቅሉ حرام ነው ማለት አንችልም። ውስጡ ያሉትን ሸርጦች አይተን በዛን ጊዜ የሚሰጠው ህክም ነው። ስለዚህ ድር حرام ነው ወይም ድር حلال ነው ለማለት የድሩ እንት ነው ክራይቴሪያዎች እና ውስጡ ያሉት ነገሮች ከሸሪዓ ጋር የሚፋለሱ ሲሆን ክልክል ይሆናል። ሸሪዓ ጋር የማይጋጩ ሲሆን ደግሞ ይጻድቃልና ሙሉ ህክም አይሰጥበትም ማለት ነው። ጀዛኩላሁ ኸይር። ለና ጥያቄዎች ብዙ ናቸው ያሉት። ያው ዛሬ 11 ክብን ለቀጣይ እናሳጥራቸዋለን። ሼክ ጀዛኩላሁ ኸይር። ክብራን ተመልካቾቻችን የዛሬው የፈትዋ ፕሮግራም ዝላይ ቋጫል። በቀጣይ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። ሱና መልቲ ሚዲያ